ቀዳሜ ከሳታችን እንደቀጠለ ይገኛል በእንግዳ ሰዓት ላይ ነው ምንገኘው አሁን የዛሬ እንግዳችን አምባሳደር ዲና ሙፍቲ ናቸው እርሳቸው በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ቋሚ ኮሚቴ አባል እንዲሁም የአውሮፓ ህብረትና የምዕራብ አውሮፓ ሀገሮች የወዳጅነት ኮሚቴ ሰብሳቢ ናቸው እንኳን በሰላም መጥተናል አምባሳደር እንኳን በሰላም ቆያችሁ እናመሰግናለን ታንክ ዩ እንግዲህ ሰሞኑን የአዲስ አበባችን የአፍሪካ ህብረት ስብሰባ እየተካሄደ ስለሆነ መሪዎችን በመቀበል ሽር ጉድ ስትል ነበር እናስተዋውሰው ነው አሁን እንግዲህ ዛሬ ቀዳሜ ነው ስብሰባው ይካሄዳልና ከወደ ኢትዮጵያ ከመስራች ከጥቂት መስራች ሀገሮች አንዷ ናት ወደ ኋላ እንመለስና እስኪ ስለ መስራታው ኢትዮጵያ በዛ ላይ ስላላችሁና እናንሳ በቅድሚያ በጣም አመሰግናለሁ የአፍሪካ ህብረት ዛሬ የምንለው ተቋም የአፍሪካ ንድርጅት ይባል ነበር ከዚህ ቀደም ከመመስረቱ በፊት በርካታ የአፍሪካ ሀገሮች በቅኝ አገዛዝ ስር ነበሩ ለሀገራችን በነጻነት ከቆዩት ሀገሮች አንዷ ናት የተወሰኑ ደግሞ ነጻ የወጡ የአፍሪካ ሀገሮችም ነበሩ ነጻም ስለነበረች ኢትዮጵያ ለአፍሪካ ነጻነት ባላት ፍላጎት ወይም ስሜት ማለት ነው የአፍሪካ ድምጽ የሚወክላን ተቋም እንዲመሰረት ጽኑ ፍላጎት አላቸው በወቅቱ የነበሩ የኢትዮጵያ መሪዎች ስለዚህ ከሌሎች ጋር ሆነው ተመሳሳይ አቋም ካላቸው ሌሎች የአፍሪካ መሪዎች ጋር ሆነው ለምንድን ነው አፍሪካን አንድ ላይ ማናሰባስበው የሚል ነገር ነበር በወቅቱ ሁለት የተለያዩ ወገኖች ነበሩ ሞኖሮቪያ የሚባል ቡድን ነበር ካዛብላንካ የሚባል ሁለተኛ ቡድን ነበር አንደኛው ቡድን አፍሪካን አንድ ጊዜ ዛሬውኑ አንድ ሀገር እናርጋት አንድ መንግስት አንድ መከላከያ አንድ ባንዲራ አርገን አንድ አፍሪካ ለምን አንፈጥር የሚል ቡድን ነበር ሌላው የለም ቀስ ይያል በሂደት ነው ይሄን የምናመጣው የሚል ነበር ካዛብላንካና የሞንሮቪያ ግሩፕ በሁለቱ መካከለ ያለው ልዩነት እንዲታጠፍና የአፍሪካን ድርጅት እንዲመሰረት በነጮች አቆጣጠር በ1963 የኢትዮጵያ ወቅቱ መሪዎች በተለይ ንጉሱም አጼ ኃይለ ሥላሴ ማለት ነው የውጭ ጉዳይ ሚኒስትሩም ነክብር ከተማ ይፍሩ የመሳሰሉት ባደረጓቸው ዲፕሎማቲክ ሸትል እንቅስቃሴ ጥረት ሁለቱንም ቡድኖች አንድ ላይ አርገው አንድ ላይ አምጥተው እዚሁ መዲናችን ውስጥ የአፍሪካን ድርጅት የሚባለው በነጮቹ አቆጣጠር በ1963 ዓ.ም ተመረተ ማለት ነው። ሶ በመሆኑም ዋና ከተማዋም እዚህ ሆነ። የአፍሪካ ዋና ከተማ ማለት ነው። ስለዚህ አዲስ አበባ የኢትዮጵያ ዋና ከተማ ናት፣ የአፍሪካ ዋና ከተማ ናት። ከዛን ጊዜ ጀምሮ በአፍሪካ ጉዳዮች ላይ ኢትዮጵያ ትልቅ ሚና ስትጫወት እንደነበረች ነው የሚታወቀው። አሁንም ዛሬ የምናስተናግደው ጉባኤ የዛው ቀጣይ ነው ማለት ነው። መልካ መነሻውን ምስረታው ባጭሩ እንዲካየን ዘንዳ እስቲ ወደ ዘንድሮ የአፍሪካ ህብረቱ ስብሰባ እንለፍና አጀንዳው ምንድነው? ሁለት ነገሮችን እናንሳ። አንደኛው ነገር አጀንዳው ምንድነው? ኢትዮጵያስ ምን አቋም ይዛ ትቀርባለች? ወል በአጠቃላይ አፍሪካ ህብረት ያሉት አጀንዳዎች በርካታዎች ናቸው። የፖለቲካ የኢኮኖሚ አበራገድ አጀንዳዎች ተብሎ ሊከፈሉ ይችላሉ። በዋናነት ግን የአፍሪካ ውህደት፣ የአፍሪካ ሰላም፣ የአፍሪካ ልማት በሚለው ዙሪያ ያጠነጠኑ ናቸው። ትኩረቱም በ2063 የአፍሪካ ቪዥን ተብሎ ያስቀመጡት ወደ 20 ግቦች ያሉት አላማ ነበረው። ከነዚህ መካከል ሁሉንም ባናነሳ በ2063 ዓመተ ምህረት ማለት ከዛሬ ምናምን ዓመታት በኋላ አንድ አፍሪካ የመመስረት ያለ ቪዛ አፍሪካ ካንዱ ወደ አንዱ እንዲሄድ የማድረግ አንድ አፍሪካ ገንዘብ የመመስረት ያለ ብድር የምታድግ የምትጠነክር የምትሰራ ልማት የምታካሄድ አፍሪካ ለመመስረት አፍሪካ ሰላማዊ የሆነች ጠመንጃ ድምጽ የማይሰማበት አፍሪካ ለመፍጠርና የመሳሰሉት አላማዎች ያሉት ግብ አለው። የ2063ቱ በየአመቱ የአፍሪካ መሪዎች የሚነጋገሩባቸው አጀንዳዎች ይህንን ግብ ለማሳካት ወደዚህ ግብ ለመቅረብ የሚያስችሉ ነገሮች ናቸው። ምን ያህል ቀርበናል፣ ምን ያህል እንርቃለን፣ ምንድነው ችግራችን የሚለውን ነገር እንግዲህ አንስተን መናገር እንችላለን። በዋናነት እነዚህ ነገሮች ናቸው ማለት ይቻላል።
እንግዲህ የአፍሪካ ህብረት የመሪዎች ጉባኤ ለበርካታ አመታት አዲስ አበባ ውስጥ ሲካሄድ ቆይቷል። መሪዎችም ይመጣሉ። በአፍሪካ ጉዳዮች ዙሪያ ውይይት ይደረጋል። ግን እስካሁን ድረስ በተደረጉ ውይይቶች የአፍሪካውያን ችግር በአፍሪካውያን ተፈቷል ብለው ያስባሉ? እርሶ ይሄ አንድ የአፍሪካ መሪዎች የሚያስቡት ጥሩ ሐሳብ ነው፣ መሰረታዊ ሐሳብ ነው፣ ትልቅ ሐሳብ ነው። የአፍሪካን ችግር በአፍሪካ መፍታት ያስፈልጋል የሚለው ነገር ትክክል ነው። ቀደም ሲልም የነበሩት ነገሮች በዋናነት እንግዲህ ለአፍሪካ ሀገሮች ነጻ መውጣት አፍሪካ ነበረች ተጠያቂ፣ በግንባር ቀደምነት የታገለችው አፍሪካ ናት። ያኔ አፍሪካነት ድርጅት አሁን አፍሪካ ህብረት ነው። ለአፍሪካ ሰላም መጠበቅም እንደዚሁ የተቀረው የህብረተሰብ ክፍል ወይም የዓለም ክፍል የተባበረም ቢሆን በዋናነት አስተዋጽኦ ያደረገው አፍሪካ ነው። ነገር ግን አፍሪካ ከነበራት ታሪክ አንጻር፣ ከመጣችበት ሁኔታ አንጻር፣ ከቅኝ አገዛዝ ታሪክ አንጻር ሲታይ የአፍሪካ ሀገሮች ሙሉ በሙሉ የራሳቸውን ችግር በራሳቸው የመፍታት አቅም ላይ አልደረሱም። ይቀራቸዋል። ነገር ግን ይሄ እንደ አላማ ቁጭ ብሏል። በተወሰነ ደረጃ ሄዱበታል። በተወሰነ ደረጃ የሚያቃልሏቸው ችግሮች አሉ። ነገር ግን የአፍሪካን ችግር አፍሪካዊ መፍትሄ የመስጠቱ ደረጃ ላይ ሙሉ በሙሉ የተደረሰበት ሁኔታ የለም። እንደ ሌላው ነገር ሁሉ ማለት ነው። ለምሳሌ አንዱ አላማ አፍሪካ ውስጥ ጠመንጃ የማይሰማበት አፍሪካ መፍጠር ነው የሚል ነው። ይሄ ተፈጥሯል ገና ነው። አፍሪካ በራሷ ገንዘብ፣ በራሷ ሀብት፣ በራሷ እውቀት ነጻ ልማቷን ታካሄድ የሚል ነው። እዛ ደረጃ አልተደረሰም። አሁንም መበደር፣ አሁንም ገንዘብ ማግኘት፣ አሁንም መረዳት አለ። የተፈጥሮ ችግሮችም አሉ እንደ ድርቅ የመሳሰሉት ነገሮች፣ እንደገና ሰው ሰራሽ ችግሮችም አሉ፣ ጦርነቶች። ስለዚህ በእነዚህና በመሳሰሉ ችግሮች አንዳንዶቹም ውስጣዊ በሆኑ ምክንያቶች፣ የተቀሩትም ውጫዊ በሆኑ ግፊቶች የተነሳ አሁንም አፍሪካ የራሷን ችግር በራሷ ፈታለች፣ የመፍታት ደረጃ ላይ ወይም አቅም ፈጥራለች ብሎ ማለት በጣም አስቸጋሪ ነው። የአድዋ 00 ፕሮጀክትም ኢትዮጵያዊነትን፣ ጀግንነትን፣ ነጻነትን ብቻ ሳይሆን አፍሪካዊነትንም እንዲያንጸባርቅ ሆኖ ተሰርቷል እና የዘንድሮ መለያዎቹን በእርሶ እይታ ምን ይመስላሉ? አሁን አንስተሃል በዋናነት አዲስ አበባ የኢትዮጵያ ዋና ከተማ ናት፣ እንደገና አፍሪካ ዋና ከተማ ናት። እንደ ዋና ከተማቸውን የሚያዩት አዲስ አበባ በአረንጓዴ ልማት እንቅስቃሴ ማለት ነው። በተለይ በክቡር ጠቅላይ ሚኒስትራችን ባደረጓቸው እንቅስቃሴዎች እንዴት እንደተዋበች የምናያት ናት። የከተማውም ከንቲባና ግብረበሮቻቸው አብሮ ቲሙ ማለት ነው በአጠቃላይ አድዋ 00 የመሳሰሉትን በመስራትና ከተማውን በማስዋብ ምቹ ከተማ እንድትሆን፣ ለእንግዶች ሳቢ እንድትሆን ያደረገችበት ሁኔታ ነው ያለው እና ገጽታዋ እየተለወጠ ሄዷል አዲስ አበባ። ይህን ገጽታ ማየት ለአፍሪካን ወንድሞቻችንና እህቶቻችን ትልቅ ደስታ ነው የሚሰጣቸው። አፍሪካን ዋና ከተማ አዲስ አበባን ውብ ያደርጋታል። የሀገር ገጽታ ይገነባል፣ ቱሪስት ይስባል፣ እግረ መንገዱን ኢኮኖሚ የሚያሳድግ እድል አለው። ስለዚህ አዲስ አበባችን በጣም በጥሩ ሁኔታ ላይ እንግዶቿን በማስተናገድ ደረጃ ያለችበት ደረጃ በጣም አስደሳችና የሚያስመሰግንም ነው። በተለይ ይህን የሰሩትን ወገኖች እንደ ዜጋ ደግሞ ኩራት ሊሰማን የሚገባል ብዬ አስባለሁ። ጥሩ። እንግዲህ ሁሉም ሀገራት የአፍሪካ ሀገራት የተለያዩ የራሳቸው የሆነ አጀንዳዎች ይዘው ይቀርባሉ በዚህ ጉባኤ ላይ። ምናልባት እንግዲህ ኢትዮጵያ በቅርቡ የባህር በር ባለቤት ለመሆን የደረሰችበትን ስምምነት የምናስታውሰው ነው። የሶማሌላንድ ጉዳይ በዚህ ጉባኤ ላይ አጀንዳ ሆኖ ይቀርባል። የኢትዮጵያስ አቋም ምንድን ነው? የባህር በር ፍላጎት የኢትዮጵያ መሰረታዊ ፍላጎት ነው። የኢትዮጵያ ኢኮኖሚ ባደገ ቁጥር የኢትዮጵያ ኢምፖርት ኤክስፖርት ያድጋል። የኢትዮጵያ ኢኮኖሚ ባደገ ቁጥር ንግድ እያደገ ነው የሚመጣው፣ በዛው ልክ ቱሪዝም ማደግ አለበት። ለዚህ ደግሞ የባህር በር አስፈላጊነት ምን የሚያጠያይቅ አይደለም። የባህር በርን የማግኘት ፍላጎት ደግሞ በኢትዮጵያ ውስጥ የቆየ ጉዳይ ነው። የኢትዮጵያ ሕዝብ የሚፈልገው ነገር ነው። በአንድ በኩል ደግሞ ዓለም አቀፍ መብትም ነው። አገሮች የባህር በር የሌላቸው አገሮች የባህር በር የማግኘት መብታቸው የተጠበቀ ነው። ይህንን ብዙዎች አገሮች ይገነዘቡታል ብዬ አስባለሁ። የአፍሪካ ሀገሮችም ይገነዘቡታል። ኢትዮጵያ ወዳጃቸው ናት። ኢትዮጵያ በችግር ጊዜ ከአፍሪካውያኖች ጋር የቆመች ሀገር ናት። ለአፍሪካ ነጻነት በግንባር ቀደምትነት የታገረች ሀገር ናት። ለአፍሪካ ሰላም መጠበቅም እስካሁንም ድረስ
ህይወት ጭምር የሚከፍሉ ዜጎች ያሏት ሀገር ናትና የኢትዮጵያን ፍላጎት በሚመለከት የባህር በር ፍላጎትን በሚመለከት የአፍሪካ ሀገሮችም ራሳቸውን ድጋፍ ሊሰጡ ይችላሉ። ይሄ ፎርማሊ አጀንዳ ሆኖ በዚህ በአፍሪካነት ድርጅት በአፍሪካ ህብረት ጉባኤ ላይ ባይነሳም በባይላትራል ደረጃ ከተለያዩ መሪዎች ጋር በሚደረገው ግንኙነት መናገሪያ ነገር ሊሆን ይችላል። ምክንያቱም ይሄ የኢትዮጵያ ብሔራዊ ጥቅም አንዱ እንትን ነው። ነገር ግን በአጀንዳ ተቀርጾ በአጀንዳ የተቀመጠበት ሁኔታ ፎርማሊ ላይኖር ይችላል። ምክንያቱም የተለያዩ ሀገሮች የተለያየ ፍላጎት አላቸው። የሁሉም አጀንዳ አይደለም እዚህ ጋር የሚመጣው። ባይላትራል ደረጃ ያሉ ጉዳዮች ይኖራሉ፣ በባይላትራል የሚነሱት በበይነ መንግስታት መካከል በሁለት ሀገሮች መካከል ማለት ነው። እና ዞሮ ዞሮ ግን የአፍሪካ ሀገሮች ብቻም ሳይሆን ሌሎችም ሀገሮች የዚህን የኢትዮጵያን ፍላጎት ይረዱታል ብዬ እገምታለሁ። እንደሚደግፉትም እንደዚሁ መገመት ይቻላል። መልካም አምባሳደር፣ እንግዲህ የአፍሪካ ህብረት የቀድሞው ኦኤዩ ያሁኑ ኤዩ የመጀመሪያው መስሪያ ቤት የነበረበት ህንፃ የፖሊስ ሰራዊት እንደነበር ሰማለሁ። እንደው ይሄ ነገር ቢነገር አንዳንድ ጊዜ ውለታን የመክፈል ወይም ደግሞ ሪኮግኒሽን የመስጠት ነገር ይሆናል ብዬ አስባለሁ። እዛ ላይ መረጃ አለዎት? ይህን ኮንክሪትሊ በዚህ ደረጃ መረጃ የለኝም። ነገር ግን ምንድነው ኢትዮጵያ ለአፍሪካ ህብረት ወይም ለአፍሪካነት ድርጅት ለነባሩ ማለት ነው ከምስረታው ጀምሮ ያላደረገችው አስተዋጽኦ የለም። ለአፍሪካ ነጻነት ቅድም ብለናል፣ ብዙዎቹ የአፍሪካ ነጻነት እንቅስቃሴዎች የዚምባብዌ፣ የደቡብ አፍሪካ፣ ሌሎችም እዚሁ ሀገራችን ነው ሰልጥነው የተመለሱት። እነ ማንዴላ ጭምር እዚህ እንደሰለጠኑ ይታወቃል። ለሰላም ጥበቃ ደግሞ በሩዋንዳ፣ በቡሩንዲ፣ በኮንጎ፣ በሱዳን፣ አሁንም በሶማሊያ እኛ ዜጎች ህይወታቸውን እየከፈሉ የነበረበት ሁኔታ ነው የነበረው እና እንኳንና በሀገራችን በምድራችን መሬት ቦታ ለነሱ መስጠት እዛ ጭምር ሄደን ለአፍሪካኖች ያደረግናቸው ውለታዎች እስካሉ ድረስ ይሄ ነገር ሊሆን ይችላል ብሎ መገመት ይቻላል። ሌላው አምባሳደር፣ እንግዲህ የአፍሪካ ህብረት መቀመጫ አዲስ አበባ ከሆነ በኋላ መቀመጫው እዚህ መሆኑ እንደ አገር ለኢትዮጵያ ያስገኘው ጥቅም ይታወቃል። ዲፕሎማሲያዊም ሊሆን ይችላል፣ በጣም ሌሎች በርካታ ነገሮች ሊነሱ ይችላሉ። ግን ብዙ ጊዜ መቀመጫውን ከአዲስ አበባ ለማንሳት የሚደረጉ አንዳንድ እንቅስቃሴዎች እንዳሉ እንሰማለን። ከፋሲሊቲ ጋር ተያይዞ ሊሆን ይችላል፣ ከሌሎች ከጸጥታ ጉዳዮች ጋር ተያይዞ ሊሆን ይችላል። እና በዚህ ደረጃ እዚህ ሆኖ ስለመቀጠሉና ሙሉ ዝግጅት ስለማድረጓም አዲስ አበባ እርስዎ ምን ሊሉ ይችላሉ? አዎ፣ በታሪክ መቼም ሁሉም አካባቢ ለአንድ ሀገር መልካም አስተዋጽኦ ትክክለኛ ሪኮግኒሽን ይሰጣል ብሎ መገመት ይከብዳል። አንዳንዱ በትክክል ያደንቃል፣ ይገነዘባል፣ ያመሰግናል። በዛው ልክ ደግሞ ይሄ ስሜት የማይሰጣቸው ኮንፈርት የማይሰጣቸው አልፎም ደግሞ ማናናቅ የሚመክሩ ወገኖች አይጠፉም። የኢትዮጵያን ብሔራዊ ጥቅም የሚቀናቀኑ አንዳንድ በታሪክ ደረጃ ከዚህ በፊት ያየናቸው የኢትዮጵያ ጠላቶች ነበሩ ማለት ይቻላል። የኢትዮጵያን ጥቅም የሚቀናቀኑ ማለት ነው። ለነገሩ ቋሚ ጠላት የለም፣ ቋሚ ወዳጅም የለም፣ ቋሚ ጥቅም ብቻ ነው ያለው። በዛ ደረጃ በዛ በአንድ ታሪክ ወቅት የአፍሪካነት ድርጅት ከዚህ ከአዲስ አበባ እንዲነሳ በተለያዩ ሰበቦች ቅስቀሳዎች ነበሩ፣ ተደርጓል፣ ከሽፏል። የከሸፈው ደግሞ በእኛም ዲፕሎማሲ ጥረት ብቻ ሳይሆን በአፍሪካን ወንድሞቻችንም ድጋፍ ነው። አብዛኞቹ ከኢትዮጵያ እኮ የበለጠ ለአፍሪካ ጥረት ያደረገ ለአፍሪካ ነጻነት የቆመ ሀገር፣ ለአፍሪካ ጥቅም የቆመ ሀገር የታለና ነው እንደዚህ የምትሉት በሚል ጭምር አሳፍሯቸው በወቅቱ የመለሷቸው ነገር አለ። በገንዘብም በመደለል የተወሰኑትን ይዘው ከራሳቸው ጎን አቁመው እንደዚህ የተከራከሩ እንደነበሩ እናስታውሳለን። የሙግት እዚህም ነበር፣ ከዚህም አልፎ አንጎላም ድረስ አንድ ጊዜ አንጎላ በተካሄደው የአፍሪካ እንዳጋጣሚ በአካል እዛ ነበርኩና እዛም ተነስቶ ነበር። ነገር ግን ከሽፏል። አሁንም ይሄ ነገር አንዳንድ ወገኖች ሊያስቡት ይችላሉ፣ የተለያየ ሰበብ ፈጥረው። ነገር ግን አሁን የታየበት ሁኔታም የለም፣ እድልም የለውም። የሚከሽፍ ነገር ነው የሚሆነው። ከፋሲሊቲ ያኔ ከፋሲሊቲም ነው አያያዙት፣ ከደህንነትም ጋር ነው አያያዙት። በአንድ የታሪክ አጋጣሚ በነበረው ግጭትም ያንን ከዛ ጋር በማሳበብ ነው የያዙት። በአጠቃላይ ግን ጠላትነት መንፈስ ነው የነበረው የተንጸባረቀበት። ግን
እድሜ ለአፍሪካን ወንድሞቻችንና እህቶቻችን ከሸፈ የአፍሪካ ህብረት ስብሰባ ሲነሳ ያው አህጉራቀፍ ስብሰባ ነው ትልቅ ስብሰባ ነው ግን እንደው መካከለኛው ማህበረሰብ የኢትዮጵያ ማህበረሰብ ሌላው ከፖለቲካ ውጪ ያለው ማህበረሰብ በምን መልክ ቢረዳው ይወደዳል ይሄ ጉዳይ ግንዛቤው የአፍሪካን ወንድሞቻችንና እህቶቻችን እዚህ መስተናገድ ማለት የነሱ እዚህ መምጣትና በአፍሪካ ጉዳይ መነጋገር ማለት አንድ እንደ አፍሪካዊ ይመለከተናል እኛ ጉዳይ ነው ሁለተኛ እነሱን ባስተናገድን ቁጥር ለነሱ መስተንግዶ በሰጠን ቁጥር የኢትዮጵያ ገጽታ እየጨመረ ነው የሚሄደው የኢትዮጵያ ገጽታ ጨመረ ማለት ቱሪዝም እየጨመረ ይሄዳል ንግድ ይጨምራል ኢንቨስትመንት ይጨምራል የኢትዮጵያ ኢኮኖሚ ያድጋል ማለት ነው ስለዚህ እነዚህን እንግዶች ህብረተሰቡ ማየት ያለበት እንደ መንግስት እንግዶች ብቻ አይደለም መንግስት እንግዶች ናቸው እርግጥ ነገር ግን እንደ ያንዳንዱ ኢትዮጵያዊ እንግዶች ነው ማየት ያለበት ከዚህ በፊት የተለመደውም እሱ ነው ኢትዮጵያዊ ባህላዊ ጨዋነቱን የገለጸበት እነዚህን በደንብ ያስተናገደበት በየቦታው አስደስቷቸው ላከበት ሁኔታ ነው ያለው ይሄ ነገር አሁን ይበልጥ እየተጠናከረ ይሄዳል ብዬ አስባለሁ አሁንም በዛ ደረጃ ነው መታየት ያለበት የሀገር ጉዳይ ነው የኢትዮጵያ ጉዳይ ነው የሚሆነው የዜግነት ጉዳይ ነው የሚሆነው የመንግስት እንግዶች ናቸውን ምን አገባኝ የሚል ዜጋ የለም የሁላችንም ናቸው ነው ወደ መጨረሻ ጥያቄያችን እና እንለፍ እንግዲህ የዘንድሮ ዝግጅት ያው ከላይ እንዳየነው ነው ግን የአዲስ አበባ ነዋሪ እንደ ነዋሪነቱ የሚጠበቅበት ነገር ይኖራል ሁሌ እንደዚህ አይነት የመሪዎች ስብሰባ ከተማው ሲደረግ መንገድ መጨናነቅ አለ የከተማው ህዝብ ያው በቀጥታም ሆነ በተዘዋዋሪ ትንሽ መስተጓጎል ነገር ይፈጠራል ሌላው የሆቴል ባለቤቶችም በቂ ዝግጅት ያደርጋሉና ዝግጅቱ ላይና ህብረተሰቡም እስኪጠናቀቅ ድረስ የሚያስተላልፉት መልእክት አለ ኢትዮጵያዊ ባህል ጨዋ ባህል አለ እንግዳውን ካልጋ ወርዶ የሚያስተኛ ህዝብ ነው ይሄ ደግሞ አጭር ቀናት ነው የሚቆየው በዚህ መሃል የሚፈጠረው ዲስኮንፈርት እንደሚኖር ይታወቃል አሁን የተነሱ ነገሮች አሉ ነገር ግን ትልቁን ፒክቸር ነው ማየት የኢትዮጵያ ስም ነው ይዘው የሚሄዱት እዚህ የማይሆን ነገር አላስፈላጊ ነገር ባዩ ቁጥር እሱን ይዘው ነው የሚሄዱት እሱን እንዳይሆን እያንዳንዱ ዜጋ እንደ ግል እንደ ማህበረሰብ በአንድ ላይ ሆኖ ይህንን እነዚህን ሰዎች እንዲመቻቸው የማድረግና የማሳለፍ የሚሰማውን ያለመመቸትም ነገር ይኖራል መንገድ መዘጋት አለ ትራፊክ መጨናነቅ ይኖራል ይህንንም በትዕግስት የማለፍና ትልቁን ፒክቸር የማየት ትልቁን ስዕል የማየት ነገር አስፈላጊ ነው ብዬ አስባለሁ ይሄ እንደሚሆንም ደግሞ ተስፋ አለ ይህንን ጉባኤ በማስተናገድ ኢትዮጵያ የምታገኛቸው በርካታ ጥቅሞች እንዳሉ ይታወቃል ቅድም እንዳልኩት ትልቁ የገጽታ ግንባታ ነው በማስተናገድ ጥሩ መስተንግዶ በመስጠት የሚገኝ አድናቆት አለ ይሄ ገጽታ ግንባታ ነው ለሀገር ማለት ነው ይሄ የሀገር ገጽታ ከተገነባ ደግሞ እዛ ሀገር ኢንቨስትመንት ይጨምራል የህዝባችን የሚፈልገው ነገር ነው ቱሪዝም ይጨምራል ህዝባችን የሚፈልገው ነገር ነው ንግዱም እየተሳለጠ ነው የሚሄደው በአጠቃላይ ከሌሎች ሀገሮች ጋር ያለን ግንኙነት ወዳጅነት እየተጠናከረ ነው የሚሄደው ሁለተኛ የአፍሪካ ጉባኤ በሚካሄድበት ሰዓት በአለም ሰላም ጉዳይም ላይ አስተዋጽኦ ይኖረዋል በቀጠና ችግሮችም ላይ እንደዚህ ራስ አስተዋጽኦ ይኖረዋል በዙሪያችን በርካታ ችግሮች እንዳሉ ይታወቃል በጋዛ ያለው ችግር አለ ማዕከለኛ ምስራቅ አካባቢ ማለት ነው አፍሪካም በምዕራብ አፍሪካም ውስጥ ያሉ ነገሮች ይታወቃሉ እዚህም እኛም አካባቢ ያሉ ነገሮች አሉ እነዚህን ነገሮች ለማለሳለስ እነዚህን ነገሮች መልክ ለማስያዝ ሰላማዊ የሆነ መፍትሄ ለማምጣት እንደዚህ አይነት ጉባኤዎች መደላድል ይፈጥራሉ መልካም ምኞት ይፈጥራሉ መልካም ስሜት ይፈጥራሉ ስለዚህ በአጠቃላይ ዲፕሎማቲክ አስተዋጽኦ በጣም ከፍተኛ ነው ለማለት ነው እንግዲህ የአፍሪካ ህብረት ስብሰባ እየተካሄደ ይገኛል ይህንን ዳር ለማድረስ የምትታትሩ ሁሉ እናመሰግናለን ያው በተለየ ሞተረኞች ይታወቃል በአፍሪካ ደረጃ መሪዎችን በማጀብ የኢትዮጵያ ሞተረኞች የፖሊስ ሞተረኞች ማለት ነው ወይም የትራፊክ ሞተረኞች ድንቅ እንደሆኑ ይነገራል እና ይህንን ዳር ለማድረስ ለምትታትሩ ሁሉ ያለንን አክብሮት ለመግለጽ እንወዳለን ከአምባሳደር እንግዲህ በቅዳሜን ከሰዓት የመሪዎች ጉባኤ እየተካሄደ ነው ያንን አስመልክተን አንዳንድ ጥያቄዎችን አነሳን እንግዲህ እኛ ጋር መተው ስለሰጡን ጊዜ ስለውይይታችን እናመሰግናለን እኔም በጣም አመሰግናለሁ በድጋሚ እናመሰግናለን ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን
አብራችሁ